ሰላም ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች ዶክተር አማኑኤል ነኝ በዛሬው የጤና ቪዲዮ ሃይፖታይሮይድዝምን ወይም ደግሞ የታይሮይድ ሆርሞን ማነስን እንመለከታለን ባለፈው በሰራውላችሁ ቪዲዮ ስለ ታይሮዲዝም ተመልክተን ነበር ታይሮይዲዝም ማለት የታይሮይድ ሆርሞን መብዛት ማለት ነው ይህ ዛሬ ደግሞ የምንመለከተው ታይሮይዲዝም ተቃራኒ የሆነውን ማለትም የታይሮይድ ሆርሞን ማነስን ይሆናል ታዲያም የታይሮል ሆርሞን ማነስ በሰውነታችን ውስጥ እንዴት ሊከሰት ይችላል ምልክቶቹ ምንድናቸው? ተጋላጭ የሚያደርጉ ሁኔታዎች ህክምናው እንዲሁም ደግሞ መንስውን አብራርተን የምንመለከት ይሆናል ጠቃሚና አስተማሪ ስለሆነ እስከ መጨረሻው እንድትከታተሉኝ በትትና እየጠየኩኝ ወደ ፕሮግራም ማልፍ ይሆናል መልካም ቆይታ ይሆንላችሁ ሃይፖታይሮይዲዝም ማለት ታይሮይድ በቂ የሆነ የታይሮይድ ሆርሞን የማያመርትበትና በደም ውስጥ የማይለቅበት በሽታ ነው ይህ ሜታቦሊዝምን እንዲቀንስ ያደርገዋል በውጤቱም መላስ ይጎዳል ሃይፖታይሮይዲዝም በጣም የተለመደ የጤና እክል ነው የታይሮይድ መጠን በጣም ዝቅተኛ ሲሆን ይህ ሁኔታ ማክሲዴማ ይባላል በጣም ከባድ የሆነ በሽታ ነው ማክሲዴማ የሰውነት ሙቀት መቀነስ የደማነስ፣ የልብ ችግር ግራ መጋባት እንዲሁም ደግሞ ኮማ ያሉ አደገኛ ምልክቶችን ያስከትላል ይህ ይከባድ እና ለህይወታችን አስኪ የሆነ የሃይፖታይሮይዲዝም አይነት ነው በአጠቃላይ ሃይፖታይሮይዲዝም በጣም ሊታከም የሚችል በሽታ ነው መድኃኒቶችን በመውሰድና ክትትል በማድረግ ይድናል ስለ ሃይፖታይሮይዲዝም ለመረዳት ወይም ደግሞ የታይሮይድ ሆርሞን ማነስ እንዴት ይከሰታል የሚለውን ለመረዳት በቅድሚያ ታይሮይድ እንዴት ይሰራል የሚለውን ማየት ይኖርብናል የታይሮይድ እጢ ትንሽ የቢራቢሮ ቅርጽ ያለው እጢ ሲሆን ከአንገታችን ስር ከድምጽ ሳጥን ቀጥሎ ይገኛል የታይሮይድ ዋና ተግባር ሜታቦሊዝምን መቆጣጠር ነው ሜታቦሊዝም ሰውነታችን ምግብን ወደ ኃይል የሚቀይርበት ሂደት ነው ታይሮይድ ሜታቦሊዝምን ለመቆጣጠር ቲ እና ቲ ሆርሞኖችን ያመነጫል። እነዚህ ሆርሞኖች የሰውነታችን ሴሎች ምን ያህል ኃይል መጠቀም እንዳለባቸው ይወስናሉ። በተጨማሪም የሰውነታችንን ሙቀትና የልብ ምታችንን ይቆጣጠራሉ። የታይሮይድ እጢ በትክክል ሲሰራ ያለማቋረጥ ሆርሞኖችን ያመርታል ወይም ደግሞ ይለቃል። ከዚያም የተጠቀምናቸው ለመተካት አዲስ ሆርሞኖችን የሚፈጥር ይሆናል። ይህ ሜታቦሊዝም በትክክል እንዲካሄድና ሁሉንም የሰውነታችን ስርዓቶች እንዲቆጣጠር ያደርጋል በደማችን ውስጥ ያለውን የታይሮይድ ሆርሞኖችን መጠን የሚቆጣጠረው የፒቱተሪ እጢ ነው ይህም እጢ ከራስ ቅላችን መሃል ከአንጎል በታች ይገኛል የፒቱተሪ እጢ የታይሮይድ ሆርሞን እጥረት መኖሩን ወይም ደግሞ ከመጠን በላይ መሆኑን ሲያውቅ የራሱን የታይሮይድ ስቲሙሌት ሆርሞን ያዘጋጃል ከዚያም ይህንን ሆርሞን መጠኑን ለማመጣጠን ወደ ታይሮይድ የሚልክ ይሆናል የታይሮድ ሆርሞኖች መጠን ማነስም መብዛትም ሙሉ ሰውነታችንን ይጎዳል የታይሮድ ሆርሞን መብዛት ሃይፐርታይሮዲዝም የሚባል ሲሆን የታይሮድ ሆርሞን ማነስ ደግሞ ሃይፖታይሮይድዝም ይባላል ስለ ታይሮዲዝም ባለፈው ተመልክተናል ሃይፖታይሮይድዝም ማለት ደግሞ የሱ ተቃራሪ ነው ይህ ማለት አነስተኛ የታይሮድ ሆርሞን መኖር ማለት ነው ስለዚህ በዚህ አማካኝነት የታይሮድ ሆርሞን መቀነስ በሰውነታችን ውስጥ ይከሰታል ማለት ነው ይህንን ግን ሴንሲታይዝ የሚያደርገው ወይም ደግሞ የታይሮድ ሆርሞን መቀነስን የሚቆጣጠረው ወይም የሚያውቀው በአንጎላችን ውስጥ የሚገኘው የፒቶተሪ እጢ ነው ይህንን በሚረዳበት ጊዜ የፒቱተሪ እጢ ታይሮድ ስቲሙሌቲንግ ሆርሞንን ወደ ታይሮድ እጢ የሚልክ ይሆናል ማለት ነው ሃይፖታይሮዲዝም በሁሉም እድሜ ጾታና ዘር ላይ ያሉ ሰዎችን ሊጎዳ ይችላል ይህ የተለመደ በሽታ ነው በተለይ ከ አመት በላይ በሆኑ ሴቶች ላይ በጣም የተለመደ ነው ሴቶች ካረጡ በኋላ ለሃይፖታይሮዲዝም የመጋለጥ እድላቸው በጣም ከፍተኛ ነው ታይሮዲዝም መንስኤ ፕራይመሪ እና ሰከንደሪ እንላቸዋለን ፕራይመሪ የምንለው የታይሮድ እጤን በቀጥታ የሚጎዳና ትንሽ የታይሮድ ሆርሞኖችን እንዲያመርት የሚያደርገውን ሁኔታ ነው ሰከንደሪ የምንለው ደግሞ የፒቱተሪ እጢ እንዳይሰራ የሚያደርግ ሁኔታ ነው ይህ ማለት የፒቱተሪ እጢ የታይሮድ ሆርሞኖችን ሚዛን ለመጠበቅ ታይሮድ ስቲሙሌቲንግ ሆርሞን ወደ ታይሮድ እጢ መላክ አይችልም ማለት ነው የሃይፖታይሮይድዝም ፕራይመሪ መንስኤ የምንለው በሽታ የመከላከል አቅም መዛባት የሆነውን የሃሽሞቶ በሽታ ነው ይህ በሽታ የመከላከል ስራታችን የታይሮድ እጢን ሲጎዳ የሚፈጠር በሽታ ነው ይህም የታይሮድ እጢ በቂ የታይሮድ ሆርሞን እንዳይሰራና እንዳያመርት ያደርጋል በሽታው በዘር የሚተላለፍ ነው ከዚህም ባሻገር ሌሎችም የሃይፖታይሮዲዝም ዋና ዋና የሆኑ ምክንያቶች አሉ ለምሳሌ የታይሮይድ ኢንፌክሽን ለሃይፐርታይሮይድዝም የሚደረግ ህክምና እንዲሁም ደግሞ የአዩድን ጥረት ፕራይመሪ የሆኑ የሃይፖታይሮይድዝም መንስኤዎች ናቸው ታይሮዲዝም ምልክቶች ማለትም የታይሮድ ሆርሞን መቀነስ ምልክቶች በጊዜ ሂደት ቀስ በቀስ የሚታዩ ናቸው አንዳንድ ጊዜ አመታትንም ሊወስዱ ይችላሉ ምልክቶቹ ከታዩ ግን የድካም ስሜት የእጅ ጣቶች የመደንዘዝ ስሜት መሰማት የሆድ ድርቀት መኖር የክብደት መጨመር ሰውነታችሁን የሚሰማ ህመም ለምሳሌ የጡንቻ ድክመት በደም ውስጥ ያለው የኮሌስትሮል መጠን ከመደበኛው በላይ ከፍ ማለት የጭንቀት ስሜት ቀዝቃዛ ነገርን መቋቋም አለመቻል የቆዳ መድረቅ መሻከር የወሲ ፍላጎት መቀነስ የተዛባና ከባድ የሆነ የወር አበባ በፊት ላይ የሚፈጠሩ ለውጦች ይህ ማለት የአይን ሽፋሽፍት መርገፍ እንዲሁም ደግሞ የአይንና የፊት ማበጥ የድምፅ መቀነስ የበለጠ የመርሳት ስሜት መኖር ዋነኛ ምልክቶቹ ናቸው። ወደ ህክምናው ስመጣ በአብዛኛው ሃይፖታይሮዲዝም የሚታከመው የታይሮር ሆርሞን መጠንን በመተካት ነው። ይህ በተለምዶ በመዳኒት የሚታከም ይሆናል። ለሃይፖታይሮይድዝም በተለምዶ የሚያገለግለው አንዱና ዋንኛው መዳኒት ሌቮትሮክሲን የሚባለው መድኃኒት ነው። በአፍ የሚወሰድ መድኃኒት ሲሆን መድኃኒቱ ሰውነታችን የሚያመነጨውን የታይሮድ ሆርሞኖችን መጠን ይጨምራል ሃይፖታይሮይዲዝም ሊታከም የሚችል በሽታ ነው ይሁን እንጂ በሰውነታችን ውስጥ ያለውን የሆርሞን መጠን መደበኛ ለማድረግ መድኃኒቱን ያለማቋረጥ መውሰድ ያስፈልጋቸዋል በተገቢው መንገድ ክትትልና ህክምና የምታደርጉ ከሆነ የሚደን በሽታ ነው ስለዚህም ለማጠቃለል ያክል ሃይፖታይሮይዲዝምን መከላከል አይቻልም የበሽታውን አስከፊነት ለመከላከል ወይም በጊዜ ህክምና ለማድረግ ግን የሃይፖታይሮይዲዝም ምልክቶችን ማወቅ ነው የትኛውም የሃይፖታይሮይዲዝም ምልክቶች ካጋጠማችሁ ማድረግ ያለባችሁ ሐኪም ማማከርና ምርመራ ማድረግ ነው ሃይፖታይሮይዲዝም ቶሎ ከደረሳችሁበትና ህክምናውን ከጀመራችሁ በጣም ሊታከምና እንዲሁም ደግሞ ሊድን የሚችል በሽታ ነው በአጠቃላይ ክቡራን ቤተሰቦች ለዛሬ ነበረን የጤና ትምህርት ይህን ይመስል ነበር በጣም ጠቃሚ የሆነ ቪዲዮ ነው ይህንን ቪዲዮ ባለፈው ከሰራውላችሁ ማለትም ሃይፐርታይሮዲዝም ከሚለው ቪዲዮ ጋር ተመሳሳይነት አለው ወይም ደግሞ የሚቀራረብ ነው ታይሮዲዝም ማለት ልዩነታቸው በደም ማወቅ ይኖርባቸዋል ሃይፐርታይሮዲዝም ማለት ታይሮይድ በሰውነታችን ውስጥ ከመጠን በላይ ሆርሞኖችን ሲያመርት የሚከሰት በሽታ ነው በዚህኛው ቪዲዮ የተመለከት ነው ታይሮዲዝም ማለት ደግሞ የታይሮድ ሆርሞን ማለትም የታይሮይድ እጢ የታይሮድ ሆርሞኖችን በአነስተኛ መጠን በሰውነታችን ውስጥ ሲያመርት የሚፈጠር በሽታ ነው ማለት ነው ስለዚህ ይሄኛው የዛኛው ተቃራኒ ነው ማለት ነው ሁለቱም ግን የታይሮድ እጢን የሚጎዱ የጤና እክሎች ናቸው ስለዚህ ተያያዥነት ስላላቸው ሁለቱንም ብትመለከቱ የተሻለ ይሆንላችኋል ማለት ነው በቀጣይ ደግሞ ስለ ታይሮይድ ካንሰር የምንመለከት ይሆናል ለዛሬ በዚህ ቃን በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ያቆየን። ملكم جزي تشاو